ጌታ የተወደዳችሁ ቅዱሳን እንዴት ሰነበታችሁልኝ? ሁሉ ሰላም ነው? የጌታ ስም የተባረከ ይሁን። እንግዲህ ባለፉት ጊዜያቶች በተለያየ በአራት ክፍል ስንመለከተው የነበረውን አጠር አጠር እያደረግኩ የብሉይ ኪዳን የነቢያት መጻሕፍትን መመልከት ጀምረናል። ዛሬ ከትንቢተ ዳንኤል ላይ እንጀምራለን። እንግዲህ የአንደኛ የዳሰሳ ፕሮግራም በመሆኑ ሁለተኛ የአየር ጊዜውም በጣም የተወሰነ በመሆኑ በጣም በጥቂት ደቂቃዎች መጽሐፉን እየጠቀለልኩ ዋና ዋና ነጥቦችን ብቻ እየተናገርኩ በአጭር ሰዓት ውስጥ በአንድ ሰዓት በማይበልጥ ጊዜ ውስጥ ብዙ መጽሐፍቶችን ለመተረክ ሞክራለሁ። በአካል ስንገናኝ ግን ሁሉንም በዝርዝር የማነሳ ይሆናል። ጌታ ይባርካችሁ። ለአሁን ለመግቢያ እንዲሆን የማነሳው የትንቢተ ዳንኤል መጽሐፍ ይሆናል። ለትንቢተ ዳንኤል የተሰጠው ርዕስ የእግዚአብሔር ሉዓላዊ መንግስት የሚል ነው። ዳንኤል ማለት ወይም የስሙ ትርጓሜ እግዚአብሔር ዳኛዬ ነው ማለት ነው። የትንቢተ ዳንኤል ጸሐፊ ራሱ ነቢዩ ዳንኤል ነው። ዳንኤል በምርኮ ወደ ባቢሎን ወይም ከለዳውያን አገር መጀመሪያ ከገቡ አይሁዶች መካከል ሳይሆን እንደማይቀር የሚገመት ሲሆን በመልእክት ውስጥም የእግዚአብሔር ሞገስ በባዕድ ምድር የሆነለትና የተለማመደ ሰው ነበር። ዳንኤል የአሕዛብ ነቢይ በመባልም ይጠራል እና ይሄ ዳንኤል የኖረበት ወይም የተጻፈበት የዳንኤል መልእክት የተጻፈበት ዘመን መቼ ነው ብለን ስንፈትሽ ከ605 እስከ 535 ቅድመ ክርስቶስ ወይም ዓመት ዓለም እንደሆነ ይገመታል። በዚህ እንግዲህ በዳንኤል መጽሐፍ ውስጥ የእግዚአብሔር ሉዓላዊ መንግስት የሚል ነው ለመጽሐፉ የተሰጠው ርዕስ የምናገኛቸው ተደጋጋሚ ቁልፍ ቃላቶች አሉ እና በዚህ በትንቢተ ዳንኤል መጽሐፍ ውስጥ ንጉስ፣ መንግስት፣ ግዛት፣ ገዢ የሚሉ ቃላትን በተደጋጋሚ እናገኛቸዋለን። በዚህ በትንቢተ ዳንኤል ውስጥ ንጉስ የሚለው 54 ጊዜ ተጠቅሷል። መንግስት የሚለው 34 ጊዜ ተጠቅሷል። ግዛት የሚለው 8 ጊዜ ተመዝግቦ እናገኘዋለን። የመጽሐፉ ቁልፍ ጥቅስ በዳንኤል ምዕራፍ 2 ቁጥር 44 ላይ የሚገኘው ሲሆን በእነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ህዝብ የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸዋለች፣ ለዘላለምም ትቆማለች የሚል ቃል ነው እና አሁን ጊዜ የለንም። እግዚአብሔር ግን ለንጉሱ ያሳየው ህልም ያ ሐውልት የእግዚአብሔር መንግስት በመጨረሻ የምትመጣውና ከተራራ ላይ ተፈንቅላ የምትመጣው እጅ የምታክል ያቺ ድንጋይ ሁሉን ፈጭታ በምድር ላይ የምትበዛ የምትሰፋ የእግዚአብሔር መንግስት መሆኗን የሚያመላክት ነው እና በዚህ በትንቢተ ዳንኤል መጽሐፍ ውስጥ የእግዚአብሔር መንግስት ነቢዩ ራሱ የአሕዛብ ለአሕዛብ የተጠራ ወይም በአሕዛብ መካከል ያገለገለ ነቢይ በመባል ይጠራል። የተጻፈላቸው ሰዎች ማን ናቸው? ትንቢተ ዳንኤል የተጻፈው ለማን ነው? ትንቢቱ ዓለም አቀፋዊ ይዘት ያለው እንደመሆኑ ለእስራኤልና በዓለም ሁሉ ላይ ለሚኖሩ የእግዚአብሔር ቤተሰቦች የተጻፈ መልእክት ነው ትንቢተ ዳንኤል። የትንቢተ ዳንኤል ዓላማው ምንድን ነው? የማይለወጠው እግዚአብሔር በዙፋኑ ላይ መሆኑ ለማብሰር የተነገረ ነው። በምድር ላይ ሊሰራ ላለው መንግስቱ ማስፈጸሚያ የሚታየውንም የማይታየውንም ዓለም እግዚአብሔር ምን ያደርጋል? ይቆጣጠራል። በመጽሐፉ መጀመሪያ አካባቢ የምናገኘው በመከራና በችግር ውስጥ ለማለፍ የእግዚአብሔር እርዳታ መኖሩን የሚያበስር ሲሆን በአጠቃላይ የትንቢተ ዳንኤል ጭብጥ እንደዚህ የሚል ይሆናል። በዚያም ዘመን የነበሩ የዓለምን መንግስታትና ስርዓትን በመቃወም ወደፊት እግዚአብሔር በዓለም ላይ ሊያሰፍንስ ላሰበው ሰማያዊ መንግስት የሚተነትንን ዘላለማዊና ሉዓላዊ መንግስት የእግዚአብሔር መንግስት መሆኑን ማብሰር ነው። እንግዲህ የትንቢተ ዳንኤል መጽሐፍ ስንመለከት ሉዓላዊ መንግስት፣ መንግስት የማንም ሳይሆን ስልጣን የማንም ሳይሆን ወይም ደግሞ የስልጣን መነሻው እግዚአብሔር መሆኑን ነው የሚያበስረው እና ዳንኤል የሚተነብየው ለአሕዛብ ነው። ዳንኤል የሚተነብየው በባቢሎን ሆኖ ነው። የአሕዛብ አገልጋይ ተብሎ ነው የሚጠራው እና በአሕዛብ አገር እግዚአብሔር ሞገስ የሆነለት የእግዚአብሔር ጥበብ በዛ በከለዳውያን አገር እየኖሩ የመንግስትን እንጀራ እየበሉ የመንግስት ደሞዝ እየወሰዱ እነሱ ሊደርሱበት ያልቻሉት
ይሄ መልካም መንፈስ የነበረው የልቀት መንፈስ የነበረው ስፒሪት ኦፍ ኤክሰለንስ የነበረው ሰው ዳንኤል በጣም የሚገርም ሰው ነው። እና መንግስቱ ግን በአጠቃላይ መልእክቱ ግን የሚያውጀው የእግዚአብሔር መንግስት የሚል ነው። የእግዚአብሔር መንግስት ሉዓላዊ ነው። ግዛት የማንም አይደለም። ስልጣን የማንም አይደለም። መንግስት የማንም አይደለም። መንግስትም ስልጣንም ግዛትም የእግዚአብሔር ነው። በባቢሎን ተቀምጦ ሊመጣ ያለውን የእግዚአብሔር መንግስት ዲክለር ያደርገ የነበረ ያውጅ የነበረ ይናገር የነበረ ነብይ ነው ማለት ነው። እንግዲህ የዳንኤል መልእክት በዚህ አቆመውና ወደ ትንቢተ ሆሴ ይገባለው። የእግዚአብሔር ፍቅርና የእግዚአብሔር ርህራሄ የሚናገር መጽሐፍ ነው። ትንቢተ ሆሴ የእግዚአብሔር ፍቅር የእግዚአብሔር ርህራሄ የተገለጠበት ነው። ሆሴ ማለት የስሙ ትርጓሜ ደህንነት፣ እግዚአብሔር ደህንነት ነው ወይም እግዚአብሔር ያድናል ማለት ነው። ጸሐፊው የትንቢተ ሆሴ መጽሐፍ ጸሐፊ ራሱ ነቢዩ ሆሴ ነው። በይሁዳ ነገስታት በኦዚያንና በኢዮአታም በአካዝ በሕዝቅያስም ዘመን በእስራኤል ንጉሥ በኢዮስያስ ልጅ በኢዮአር ዘመን ወደ ብኤር ልጅ ወደ ሆሴ መጣ፣ የእግዚአብሔር ቃል ይሄ ነው ብሎ ይነግረናል። እንግዲህ ይሄ ከነ ኢሳይያስ ጋር የኖረ ነቢይ ነው። ከ760 እስከ 722 የነበረ ነቢይ ነው። በጣም ረጅም ዓመት ኢየሱስ ከመምጣቱ ከ760 ዓመት አካባቢ ላይ የነበረ ሰው ነው። እና የሚናገረው ለማን ነው? ሆሴ የሚባለው ነቢይ መልእክት የሚያመጣ ወይም የሆሴ መልእክት ተደራሲያን እነማን ናቸው ስንል በሰሜን ለሚገኙ የእስራኤል ሕዝብና መንግስት ነው የተናገረው። ሕዝቡ ከእግዚአብሔር በመራቅ የሚያሳዝን የባዕድ አምልኮን እየተለማመዱ ለነበሩ ሕዝቦች በነቢዩ አማካኝነት እግዚአብሔር በንስሐ መመለስ እንዲያደርጉ ለማሳሰብ የተነገረ ነቢይ ነው። የትንቢተ ሆሴ ጭብጥ ምንድን ነው ስንል የትንቢተ ሆሴ መልእክትን አንብበን ጭብጡን ስንፈልግ ነቢዩ መልእክቱን ድራማዊ በሆነ አገላለጽ የሚያቀርብ ሲሆን እስራኤል ለባሏ ታማኝ እንዳልሆነች ጋለሞታ ሚስት አድርጎ ሲያቀርብ እግዚአብሔርን ደግሞ ታማኝ እንደ ታማኝ እና ትዳሩን እንደሚያከብር ለሚስቱና ለትዳሩ ዋጋ እንደሚከፍል ባል አድርጎ ያቀርበዋል። በጣም የሚገርም ነው እና ድራማቲክ በሆነ መንገድ ነው ነቢዩ እግዚአብሔርን ወክሎ ባለቤቱ ደግሞ እስራኤልን ወክላ ነቢዩ ለእግዚአብሔር ታማኝነቱን ሲያሳይ እስራኤል ደግሞ ታማኝ የማትሆን ወይም ደግሞ ለባሏ የማትገዛ ሚስት አድርጎ ያቀርበዋል። በውስጡ የምናገኘው ጭብጥ ይሄ ነው እና ትዳሩን የሚፈልግ ትዳሩን የሚያከብር ባል አድርጎ እግዚአብሔርን ያቀርበዋል። ከእግዚአብሔር መራቅ ለባዕድ አምልኮ የሚያጋልጥ ወይም ባዕድ አምልኮ በመንፈሳዊው ዓለም ውስጥ ግልሙትና ነው የሚል መልእክትን ያሳያል። እንግዲህ ሆሴ ታማኝ አገልጋይ ነው፣ ታማኝ ባል ነው። የእግዚአብሔር ምሳሌ ሆኖ ለእግዚአብሔር ታማኝ፣ እግዚአብሔር ሐሳቡን የማይቀይር ለሕዝቡ ለእስራኤል የታመነ ሕዝቡን እስራኤልን አፍቃሪ አምላክ መሆኑን የሚያሳይ ሲሆን እስራኤል ደግሞ ታማኝ እንዳልሆነች ሚስት ለአምላኳ ታማኝ እንዳልሆነች ሕዝብ አድርጎ ያቀርባል። እና በመንፈሳዊው ዓለም ውስጥ ደግሞ ታማኝ ያለመሆን ባዕድ አምልኮ ግልሙትና እንደሆነ ያሳያል። ከእግዚአብሔር መራቅ ከእግዚአብሔር ፊትን መመለስ በመንፈሳዊው ዓለም ውስጥ ግልሙትና ነው። ባዕድ አምልኮ በመንፈሳዊው ዓለም ውስጥ ግልሙትና እንደሆነ በሆሴ በተለየ መገለጥና በተለየ መረዳት ያስተምራል። ሁለተኛው ነጥብ አንደኛው ነጥብ ነው እሱ። ሁለተኛው ነጥብ ባለመታመንና በኃጢአት የነበረችውና እንዳልታመነች ሚስት የሆነችውን ጎሜርን ዋጋ ከፍሎ እግዚአብሔር እንደገና በመውሰድ እግዚአብሔር በእውነት ለእስራኤል ያለውን ልብ ያመለክታል። ጎሜር የተባለችውን ያመነዘረችውን አልፋ የሄደችውን ሄዶ ዋጋ ከፍሎ እንደገና ሚስት እንድትሆነው ሲዋጃት እንመለከታለን። ምን አይነት ፍቅር ነው! እግዚአብሔርም ታማኝ ያልሆነችውን እስራኤልን ዋጋ ከፍሎ ተጎድቶ እንደገና ወደ ቤቱ እንደሚመልሳት ወደ ራሱ ገንዘቡ እንደሚያደርጋት ነቢዩ ይሄንን ስዕላዊ በሆነ ድራማቲክ በሆነ መንገድ ያሳየናል። የትንቢተ ሆሴ መልእክት እግዚአብሔር ታማኝ ነው፣ እግዚአብሔር አፍቃሪ አምላክ ነው፣ እግዚአብሔር ርኅራኄ የሞላበት አምላክ ነው። በተቃራኒው ደግሞ ጎሜር ያልታመነች ሚስት ነች።
ቃል ኪዳኗን ያፈረሰች ነች፣ አልፋ የሄደች ነች። ይሁን እንጂ እግዚአብሔር ደግሞ ዋጋ ከፍሎ የሚመልስ ባል ነው፣ የሚመልስ አምላክ ነው ብሎ በባልና በሚስት መስሎ መልእክቱን ያቀርባል። የሆሴ መልእክት ይህንን የሚመስል ነው። ሌላው ቀጥለን የምንመለከተው ትንቢተ ኢዮኤል የሚል ነው። ኢዮኤል ማለት ወይም ደግሞ ለትንቢተ ኢዮኤል እግዚአብሔር አምላክ ነው የሚል ትርጉም ነው ያለው። የነቢዩ የኢዮኤል መጽሐፍ ወደ ውስጥ ከመግባቴ በፊት የስሙም ትርጓሜ እግዚአብሔር አምላክ ነው ማለት ነው። ኢዩ ኤል ኤል ማለት እግዚአብሔር ማለት ነው። እዩ ማለት አምላክ ማለት ነው። እግዚአብሔር አምላክ ነው። ጸሐፊው ወይም የትንቢተ ኢዮኤል ጸሐፊ ራሱ ኢዮኤል ነው። በምዕራፍ 1 ቁጥር 1 ላይ ወደ ባቱኤል ልጅ ወደ ኢዮኤል የመጣው የእግዚአብሔር ቃል ይህ ነው። ምዕራፍ 1 ቁጥር 1 ላይ ትንቢተ ኢዮኤል ትንሽ ከሚባሉ የብሉይ ኪዳን የነቢያት መጽሐፍት መካከል ነው። ይሄም ሰው የኖረው በጣም ከጌታ ከኢየሱስ ክርስቶስ መምጣት በጣም ርቆ ከ810 እስከ 850 ከነ ኢሳይያስም ቀድሞ የነበረ ነቢይ ነው። ኢሳይያስ ከመምጣቱ በፊት እነ ኢሳይያስ ከማገልገላቸው በፊት መጥቶ ያገለገለ ነቢይ ቢኖር ኢዮኤል የሚባለው ነቢይ ነው። እና ይሄ ኢዮኤል መልእክት የሚያመጣው ለማን ነው? ነቢዩ ኢዮኤል የተነሳው ያገለገለው በደቡብ ሲሆን፣ ነገር ግን መልእክቱ በይሁዳ ለነበሩ ህዝቦች ሁሉ ነው። ለእስራኤል ህዝብ ሁሉ መልእክት ያመጣ ነቢይ ነው። እና የኢዮኤል መልእክት ስንፈትሽ በውስጡ ያለው ጭብጥ ምንድን ነው? የትንቢተ ኢዮኤል ጭብጥ ምንድን ነው? በውስጡ ያለው ሀሳብ ምንድን ነው? በብሉይ ኪዳን የተነሱ ነቢያቶች ብዙ መልእክት ነው የሚያስተላልፉት። ወየውልሽ፣ ስለ በደልሽ፣ ስለ መተላለፍሽ፣ ስለ ኃጢአትሽ የእግዚአብሔር ቁጣ ይመጣል፣ የእግዚአብሔር ተግሳጽ ይመጣል፣ ተመለሱ፣ ወየውላችሁ የሚል ቶን ነው የምትሰሙት። ኢዮኤል ጋ ግን ስንመጣ የተለየ ይዘት አለው። በብሉይ ኪዳን ካገለገሉ ነቢያቶች ሁሉ በተለየ ሁኔታ የጌታ ቀን እያለ የሚናገር ነቢይ ቢኖር ኢዮኤል ነው። ትንቢተ ኢዮኤል ስለ ጌታ ቀን በስፋት የሚናገር ሲሆን ለዚያም ለንስሐ ለጸሎት ጥሪ የሚያደርግ መልእክት የሚያስተላልፍ ነቢይ ነው። ሕዝቡን ለንስሐ ለእግዚአብሔር ቀን ቀርቧል፣ የጌታ ቀን ቀርቧል እያለ ለንስሐና ለጸሎት ሕዝቡን ይጠራል። ከዚያም በተጨማሪ ደግሞ በመጨረሻው ዘመን ከሁሉም ነቢያቶች በተለየ ሁኔታ ብላክ ኤንድ ዋይት በመጨረሻው ዘመን እግዚአብሔር ሥጋ በለበሰ ሁሉ ላይ መንፈሱን ያወርዳል፣ መንፈሱን ያፈሳል። ሽማግሌዎች ራእይ ያሉ፣ ሽማግሌዎች ህልም ያልማሉ፣ ጎበዛዝቶች ራእይ ይቀበላሉ፣ ወጣቶች በልሳን ይናገራሉ ብሎ የብሉይ ኪዳንን የማይመጥን በብሉይ ኪዳን ህዝቡ ኤክስፔሪያንስ ያላደረገው ነቢያት ኤክስፔሪያንስ ያላደረጉትን ፕሮፌሲ የሚያመጣ ብቸኛው ነቢይ ቢኖር ኢዮኤል የሚባለው ነቢይ ነው። የኢዮኤልን ጭብጥ ሰብስበን ስንመለከተው ህዝቡን ለንስሐ ይጠራል። የጌታ ቀን ቀርቧልና፣ የጌታ ቀን እየመጣ ነውና ለንስሐ ኑ፣ ለጸሎት ኑ እያለ ይናገራል። እንደገናም ደግሞ በመጨረሻው ዘመን የጌታ ቀን ይላል። ይሄ የጌታ ቀን የሚባለው ብዙ ሰዎች አንድ ቀን ይመስላቸዋል። ብሉይ ኪዳንን በጣም ያጠኑ ሰዎች፣ አይሁዳዊ ግራውንድ ያላቸው ሰዎች የሻባት ቀን ነው ብለው ይናገራሉ። አንዳንድ የአዲስ ኪዳን ስነ መለኮትን ደግሞ በጣም ሳይሆን በስሱ ደግሞ የሚያውቁ ሰዎች የጌታ ቀን ማለት ኢየሱስ ከሙታን የተነሳበት ቀን ነው፣ የጌታ ቀን ማለት ባለ 50 ቀን ነው፣ መንፈስ ቅዱስ የወረደበት ቀን ነው ይላሉ። የጌታ ቀን ግን አንድ ቀን አይደለም። የመጨረሻው ቀን ግን አንድ ቀን አይደለም። የመጨረሻው ቀን ከበዓለ 50 ጀምሮ ኢየሱስ ዳግመኛ እስከሚመጣበት ቀን ድረስ ያለውን ሲዘን የሚያካልል ነው። ለአዲስ ኪዳን አንባቢዎች ይሄን ሌሰን ለምንወስድ ሰዎች ያለፉትን 2000 ዓመታት የሚመለከት ቀን ነው እና ኢዮኤል ሲናገር እንደዚህ አለ፣ እግዚአብሔር በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ብሏልና ከመንፈሱ ያፈሳል። ሽማግሌዎች ህልም ያልማሉ፣ ራእይ ያሉ ጎበዛዝቶች፣ ወጣቶች፣ ህዝብ ሁሉ በልሳን ይናገራሉ፣ በአዲስ ቋንቋ ይናገራሉ በማለት በአዲስ ኪዳን እግዚአብሔር መንፈሱን በዝናብ መልክ እንደሚያመጣ
እና ኢሳይ ኢዮኤል የሚባለው ነቢይ እግዚአብሔር በመጨረሻው ዘመን የእግዚአብሔር ቀን መጥቷልና የእግዚአብሔር ቀን ቀርቧልና ህዝብ ሁሉ ለንስሐ ህዝብ ሁሉ ለጸሎት እያለ ይጠራል። ይሄ ብቻ ደግሞ አይደለም፣ ይሄ ነቢይ እግዚአብሔር በመጨረሻው ዘመን አሁን እኛ እየተለማመድን ያለ ነው ማለት ነው። የመንፈስ ቅዱስ ዘመን ነው። አዲስ ኪዳን ማለት የመንፈስ ቅዱስ ዘመን ማለት ነው። በብሉይ ኪዳን የእግዚአብሔር መንፈስ ይመጣል፣ ጉዳዩን ሲፈጽም በአገልግሎቱ ላይ ሚሽኑ ሲጨርስ ተመልሶ ይሄዳል። ነገር ግን መንፈስ ቅዱስ ስጋ በለበሰ ሁሉ ላይ ዳግመኛ በተወለደ ቦርን አጌን ባደረገ ኢየሱስ ክርስቶስን እንደ ግል መድኃኒቱ አድርጎ በተቀበለ ሁሉ ላይ እንደሚመጣና ለዘላለምም እንደሚኖር የተናገረ የአዲስ ኪዳን ህይወት በመንፈስ ቅዱስ እንደሆነ አስቀድሞ ዲክለር ያደረገ ነቢይ ቢኖር እንደ ኢዮኤል አይነት ነቢይ አናገኝም። ኢዮኤል በብሉይ ኪዳን የኖረ ነገር ግን የአዲስ ኪዳን ህይወት በመንፈስ ቅዱስ እንደሆነ የተነበየ ነቢይ ነው። የትንቢተ ኢዮኤል መጽሐፍ በእንደዚህ እንቋጫዋለን። ሌላውን በገጽ ለገጽ ስንገናኝ የምናወራው ይሆናል ማለት ነው። ቀጥለው ወደ ትንቢተ አሞጽ ይሆናል። ለትንቢተ አሞጽ የተሰጠው ርዕስ ሸክም የሚል ነው፣ ወይም ተሸካሚ ማለት ነው። አሞጽ ማለት ራሱ የስሙ ትርጓሜ ሸክም ወይም ተሸካሚ። ይሄ የሚያመለክተው ሰራተኛነትን በተለይም የቃሉን ብርሃን ይዞ ስለመውጣት ኃላፊነት የሚናገር ነው። እና አሞጽ ማለት ተሸካሚ ማለት ነው፣ ወይም ሰራተኛ ማለት ነው። በጥቅሉ ስንመለከተው በዝርዝር ስንመለከተው ግን የቃሉን ብርሃን ይዞ ስለመውጣት የሚናገር ነው። የዚህ የትንቢተ አሞጽ ጸሐፊ ራሱ አሞጽ ነው። በምዕራፍ 1 ቁጥር 1 ላይ በቴቁሄ ከላም ጠባቂዎች መካከል የነበረ አሞጽ በይሁዳ ንጉሥ በኦዝያን ዘመን በእስራኤል ንጉሥ በኢዮአስ ልጅ በኢዮራም ዘመን የምድር መናወጥ ከሆነበቱ ከሁለት ዓመት በፊት ስለ እስራኤል ያየው ቃል ይሄ ነው። ከነ ኢሳይያስ ጋራ የኖረ ነቢይ ነው እና የሚያመጣው መልእክት በጣም የሚገርም ነው። ጸሐፊው ራሱ ነው ብያችኋለሁ። ከ760 እስከ 722 ልክ እንደ ኢሳይያስ ማለት ነው። የዚያ ጊዜ የነበረ ነቢይ ነው። የተጻፈላቸውም ሰዎች ነቢይ አሞጽ የይሁዳ ተወላጅ ሲሆን አሞጽ የኖረውና ያገለገለው በይሁዳ ሲሆን ይህንን መልእክቱንም የተቀበለው በሰሜን ላሉ ወገኖች ወይም እስራኤል ተብሎ ለሚጠራው ነው። በእስራኤል ንጉሥ በኢዮአስ ልጅ በኢዮርባአም ዘመን የምድር መናወት ከሆነበቱ ከሁለት ዓመት በፊት ስለ እስራኤል ያየው ቃል ይሄ ነው ብሎ ይነግረናል። እና የአሞጽ ጭብጥ ምንድን ነው? ትንቢተ አሞጽ ስለ ምንድን ነው የሚያወራን? ውስጡን ገብተን ስንመለከት የእግዚአብሔር ፈቃድ ለእስራኤል እንዲታወቅ ማድረግ ነበረ። የእስራኤል ሕዝብ ለተረዱት የእስራኤል ቃል የእግዚአብሔር ቃል አገልግሎት የበለጠ ኃላፊነት እንዲሰማቸው ለማድረግ ነው። እና በዋነኛነት መልእክቱን የሚያመጣው ለእስራኤል ነው። ዓላማው ጭብጡ ምንድን ነው ብለን ስንፈትሽ ደግሞ የሚያውቁትን ቃሉን እንዲያከብሩ ወይም ደግሞ ምስጢሩን ለነቢያቱ ሳይገልጥ እግዚአብሔር ምንም ስለማያደርግ የቃሉ አገልጋዮች ያለባቸውን ኃላፊነት ለማሳሰብ ነው፣ የበለጠ ለማስረገጥ ነው። በአሞጽ ምዕራፍ 3 ቁጥር 7 ላይ እግዚአብሔር ምንም ነገር ከማድረጉ በፊት ለነቢያቶቹ ይገልጣል፣ ለነቢያቶቹ ያሳውቃል። ስለዚህ የነቢያቶቹ ወይም የቃሉ አገልጋዮች የበለጠ ሪስፖንስብል እንደሆኑ ማሳሰብ ማስረገጥ ነው። ሲናገር እንደዚህ ይላል፣ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አስቀድሞ ግን ለነቢያቱ፣ ለቃሉ አገልጋዮች፣ ለሰባኪያን፣ ለአስተማሪዎች እግዚአብሔር ምን ያደርጋል? ይገልጣል። የገለጠውን ቃል ነው የሚያሳውቀው። ስለዚህ አገልጋዮች ዌክ አፕ እያለ ነው። አገልጋዮቹን በመንፈሱ ያነቃል፣ በቃሉ ያነቃል፣ ለቃሉ አገልግሎት ዝግጁ ያደርጋል። በትንቢተ አሞጽ ውስጥ የምናገኘው ሰራተኛነት የቃሉን ብርሃን ተሸክሞ ስለመውጣት በቃሉ ውስጥ ያለውን እውነት መግለጥ፣ እግዚአብሔር ሊያደርግ ያለውን ነገር ለባሪያዎቹ ሳይገልጥ ምንም ነገር አያደርግም የሚል ሀሳብን በአሞጽ ውስጥ እንመለከታለን ማለት ነው። እንግዲህ አጭር መልእክት ነው በዚህ ውስጥ የምናገኘው። ቀጥለን የምንመለከተው አብድዩ የሚል መልእክት ነው። አብድዩ ማለት አገልጋይ ማለት ነው። የስሙም ትርጉም የእግዚአብሔር አገልጋይ የሚል ነው። ይህም የሚያሳየው የእግዚአብሔር ሕዝብ ሁሉ
እግዚአብሔር አገልጋይ እንዲሆን ይፈልጋል ማለት ነው። አገልጋይ በተለይ አዲስ ኪዳን ላይ ላለን ሰዎች በአዲስ ኪዳን መነጽር ብሉይ ኪዳንን ለምንመለከት አማኝ ሁሉ የዳነ ሁሉ የእግዚአብሔር አገልጋይ መሆኑን የሚያሳስብ ነው እና የዚህ የትንቢተ አብድዩ ጻፊም ራሱ አብድዩ ሆኖ እናገኛለን። ይሄ ሰው መቼ ነው ያገለገለው ብለን ስንፈትሽ ከ587 ዓመተ ምህረት አካባቢ እንደሆነ ይገመታል። የዚህ የአብድዩ መልእክት ተቀባዮች እነማን ናቸው? የመልእክቱ ተቀባዮች እስራኤል ወይም ይሁዳን የሚመለከት ሳይሆን ታሪካዊ ጠላቶቻቸው የሆኑትን ኤደማውያንን የሚመለከት ነው። እንግዲህ ሌሎች ነቢያቶች እስካሁን ያየናቸው ነቢያቶች ለይሁዳ ወይም ለእስራኤል ነው የሚናገሩት። ይሄ ሰው ግን አብድዩ ግን መልእክቱ እኔ የማመጣው መልእክት ኤዶምን የሚመለከት ነው። የእስራኤል ታሪካዊ ጠላት አሞናውያንና ኤዶማውያን ናቸው። አብድዩ ግን መልእክቱን የሚያመጣው ኤዶም ላይ ሊመጣ ያለ ነገር አለ፣ ኤዶምን የሚመለከት መልእክት ነው የሚያመጣው እና በራእይ የሆነ ነገር ተመልክቷል። አብድዩ ይህንን በራእይ ከጌታ ሲቀበል ጌታ እግዚአብሔር ስለ ኤዶም እንዲህ ይላል፣ ከእግዚአብሔር ዘንድ ወሬ ሰምተናል፣ መልእክተኛም ወደ አሕዛብ ተልኳል፣ ተነሱ በላይዋ ላይ በሰልፍ እንነሳ ብሏልና ብሎ ይናገራል። እና የዚህ የትንቢተ አብድዩ ጭብጡ ምንድን ነው? አብድዩ ስለ ምንድን ነው የሚናገረው? ኤዶምን የሚመለከት ከሆነ ለኤዶም ምን የሚል ጭብጥ ነው ያለው? ጥቂት ነገር አነብላችኋለሁ። ይህንን መልእክት እንግዲህ እየተላለፈ ወይም ቀረጻው እያካሄድን ባለንበት ወቅት ጥቂት ያለን ጊዜ በጣም አጭር ከመሆኑ የተነሳ መልእክቱን ፈጠን ፈጠን እያልኩ የምናገረው በዛ ምክንያት ነው። አድማጮች ይህንን ትረዳላችሁ ብዬ አስባለሁ። የአብድዩ ትንቢት በኤዶም ላይ የሚያተኩር ሲሆን ይሁዳ በኃጢአቷ በባቢሎን በማማረኳ ኤዶም ተደስታ ነበረ። ተደስታ የነበረ በመሆኑ የነቢዩ የእነርሱም የመከራ ጊዜ እንደሚመጣ ማመልከት ነበረ። ይሁዳ ስትማረክ፣ ይሁዳ ጠላት መጥቶ ሲረጋግጣት እልልልልል ብለው ነበረ። አይቀርም ደስታ እናንተ ተደስታችኋልና በእኛ ላይ አሁን ደግሞ ተራው የእናንተ እንደሆነ እወቁ። ኤርምያስ ምዕራፍ 49 ቁጥር 22 ላይ እሱም ተናግሮ ነበር። ስለ ኤዶምያስ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በውኑ በቴማን ጥበብ የለምን? ከብልሃተኞችስ ምክር ጠፍቷልን? ጥበባቸውስ አልቋልን? እናንተ በድዳን የምትኖሩ ሆይ የኤሳውን ጥፋት የምጎበኝበት ጊዜ አመጣለሁ። ሸሽ፣ ወደ ኋላ ተመለሱ፣ በጥልቅም ውስጥ ተቀመጡ። ኤዶምያስ መደነቂያ ትሆናለች፣ የሚያልፍባትም ሁሉ ይደነቅባታል። ስለ መጣባትም መቅሰፍት ሁሉ ያፏጩባቷል። እንደ ንስር ወጥቷል፣ ይበራል፣ ክንፉንም በባሶር ላይ ይዘረጋል። በዚያም ቀን የኤዶምያስ ኃያላን ልብ ምጥ እንደያዛት ሴት ይሆናል እያለ ይናገራል። ይሄ መልእክተኛ አብድዩ የሚባለው በኤዶም ላይ ስለሚመጣው መከራ፣ ስለሚመጣው ችግር ለሕዝቡ ይናገራል። እስራኤልን የሚመለከት መልእክት አይደለም ማለት ነው። እንግዲህ ኤዶምን የሚመለከት መልእክት ነው አብድዩ ያመጣው። ቀጥዬም የማነሳው ነቢይ ተመሳሳይ ነው፣ ዮናስ የሚባል ነቢይ ነው። ይሄም ሰው ይሁዳንም የሚመለከት አይደለም፣ እስራኤልንም የሚመለከት አይደለም። ሌላ አገርን የሚመለከት ሌላ አህዛብን የሚመለከት መልእክትን ሲያመጣ ነው የምንመለከተው። እና ዮናስ ማለት መልእክተኛ ማለት ነው። የስሙ ትርጉም ወይም ለትንቢተ ዮናስ የተሰጠው መልእክት ርዕስ መልእክተኛ ማለት ሲሆን ዮናስ የስሙ ትርጓሜ እርግብ ማለት ነው። የትንቢተ ዮናስ ጸሐፊ ራሱ ዮናስ ነው። የእግዚአብሔር ቃል ወደ አርማቴም ልጅ ወደ ዮናስ እንዲህ ሲል መጣ ብሎ ይጀምራል። ይሄ ሰው የኖረው ያገለገለው 760 ዓመት ዓለም እነ ኢሳይያስ በኖሩበት አካባቢ የነበረ አገልጋይ ነው እና የዚህ ሰው መልእክት ደግሞ ለማን ነው? ዮናስ ትንቢት የሚናገረው ለማን ነው ብለን ስናስብ ልክ እንደ አብድዩ ማለት ነው። አብድዩ ለአህዛብ እንደተናገረ ለኤዶማውያን እንደተናገረ ይሄ ሰውም በተመሳሳይ ሁኔታ ነነዌ ለሚባሉ ህዝቦች ነው መልእክት የሚያመጣው። ለይሁዳ አይደለም፣ ለእስራኤል አይደለም፣ ለነነዌ ሰዎች መልእክት አድርስ ተብሎ
ይሄ በጣም ተጨቃጫቂ የሆነ ነብይ የማይታዘዝ ነብይ እንደሆነ ተመዝግቦ እናገኛለን። በዚህ በትንቢተ ዮናስ ውስጥ እንግዲህ መልእክቱን የሚያደርሰው ለነነዌ ሰዎች ነው። በዚህ በትንቢተ ዮናስ ውስጥ የምናገኘው ጭብጥ ምንድን ነው? አራት ጭብጦችን ፈጠን ፈጠን ብዬ እነግራችኋለሁ። እግዚአብሔር እስራኤልን ብቻ ሳይሆን አህዛብንም እንደሚወድ ጽኑ ማሳያ ቢኖር የዮናስ መልእክት ነው። ሂድ ተናገር ተባለ እና አልናገርም አለ። እግዚአብሔር እንደዚህ አለ፣ በሶስት ቀን ውስጥ ነነዌን ገለባብጣታለሁ አለ። እኔ ይህ መልእክት አልናገርም፣ አንተ ማን እንደሆን ካውቃለሁ። እኔ ሄጄ ነነዌ በሶስት ቀን ትገለበጣለች ብዬ ከተናገርኩ በኋላ እነሱም ንስሐ ይገባሉ፣ ያለቅሳሉ፣ አንተ ትምራቸዋለህ። እኔን ደግሞ ምን ልታስብለኝ ነው? ውሸታም ልታስብለኝ ነው? አልሄድም። ከእግዚአብሔር ጋር ሙግጥ የገጠመ ነቢይ ቢኖር ይሄ ሰው ነው። ይሄ የዚህ መጽሐፍ ስናነብ እግዚአብሔር ለእስራኤል ብቻ ሳይሆን ለይሁዳ ብቻ ሳይሆን ለአሕዛብም እንዴት አይነት የፍቅር ልብ እንዳለው ብቸኛ ማሳያ የትንቢተ ዮናስ መልእክት ነው። ሁለተኛው በዚህ በትንቢተ ዮናስ ውስጥ እንግዲህ ክፍሉን ጠቅልዬ ነው የምናገረው፣ ወደ እርሱ ለሚመለሱ ሁሉ እግዚአብሔር የምሕረትና የርኅራኄ አምላክ መሆኑን ማሳያ ቢኖር የትንቢተ ዮናስ መልእክት ነው። እግዚአብሔርን አያውቁም፣ ቶራውን አያውቁም፣ ነቢይ የላቸውም፣ አገልጋይ የላቸውም፣ አሕዛቦች ናቸው። ኃጢአታቸው ወደ እግዚአብሔር ደረሰ። በሶስት ቀን ውስጥ ትገለበጣለች ብሎ ሲናገር ከሰው እስከ እንስሳ ምግብ ተከልክለው ሶስት ቀን ፋስት ነው የያዙት። እና እግዚአብሔር በእውነት ለሚመለሱ ሁሉ ወደ እርሱ ለሚመለሱ ሁሉ የምሕረትና የርኅራኄ አምላክ መሆኑን በዚች በትንሿ በትንቢተ ዮናስ ውስጥ እንገነዘባለን። ሌላው ሶስተኛው ነጥብ የማነሳው በነቢዩ ዮናስ አለመታዘዝ ወይም በአገልጋይ እምቢተኛነት ምክንያት የእግዚአብሔር ሐሳብ ከመፈጸም እንደማይቀር ማሳያ ቢኖር የዮናስ መልእክት ነው። እኛ ታዘዝንም አልታዘዝንም የእግዚአብሔር ሐሳብ ይፈጸማል። አገልጋይ እሻለም እሻላለም የእግዚአብሔር አጀንዳ ከመፈጸም እንደማይቀር የትንቢተ ዮናስ ማሳያ ነው። አራተኛው ነጥብ የዮናስ አለመታዘዝ በአሳ ነባሪው ውስጥ ለሶስት ቀንና ሌሊት መቆየት ምንም እንኳን በብሉይ ኪዳን ዘመን የተከናወነ ታሪክ ቢሆንም አዲስ ኪዳን ላይ ግን ለጌታችን ለኢየሱስ ክርስቶስ ለሶስት ቀን በመቃብር ውስጥ መቆየት ተምሳሌት ሆኖ ነበረ። በትንቢተ ዮናስ ውስጥ የምናገኘው ጭብጥ ይሄንን ነው። አራት ነገሮችን ነግሬያቸዋለሁ። ከዚህ በመቀጠል የሚሄደው ስለ ትንቢተ ሚክያስ ይሆናል ማለት ነው። እና የትንቢተ ሚክያስ ወይም የመጽሐፉ ርዕስ መንፈሳዊ ስልጣን ኦቶሪቲን የሚናገር ነው። ሚክያስ ማለት የስሙ ትርጓሜ እግዚአብሔር ወይም እንደ ያህዌ ያለ ማን ነው የሚል ነው። ጸሐፊው ራሱ ሚክያስ ነው። ሚክያስና ሚልክያስ ብዙ ጊዜ ይቀላቀልብናል። ሚክያስን ነው እየተናገርኩ ያለሁት። ነቢይ ሚክያስ በነቢዩ ኢሳያስ ዘመን የነበረ አገልጋይ ሲሆን መልእክቱንም ከእግዚአብሔር የተቀበለውና የጻፈው እሱ ራሱ ነው። የነበረውም ከ742 እስከ 687 ዓመት ዓለም የነበረ ሰው ነው። የዚህ የትንቢተ ሚክያስ ተደራሲያን የነቢይ ሚክያስ አገልግሎት ለእስራኤልና ለይሁዳ ወይም ከዚህ ጥቅስ እንደምንረዳው ለሁለቱ ዋና ከተማዎች ለሰማርያና ለኢየሩሳሌም ስለሚናገር የመልእክቱም ተደራሲያን እነሱ ነበሩ ማለት ነው። በይሁዳ ነገስታት በኢዮአታምና በአካዝ በሕዝቅያስም ዘመን ወደ ሞሬታዊው ወደ ሚክያስ የመጣው ስለ ሰማርያና ስለ ኢየሩሳሌም ያየው የእግዚአብሔር ቃል ይህ ነው ብሎ ለሁለቱ ከተሞች ይሄ ሚክያስ የተባለው ነቢይ መልእክትን ያመጣል። ዘመኑን ነግሬያቸዋለሁ። ተደራሲያኑ የመልእክቱ ተቀባዮች እነዚህ ሁለት ከተሞች ናቸው። በዚህ በትንቢተ ሚክያስ ውስጥ የምናገኘው ጭብጥ ምንድን ነው? ገዢዎች፣ ካህናትና ነቢያቱ እግዚአብሔርን አላገለገሉም ወይም የእግዚአብሔርን ሐሳብ አላገለገሉም። እያገለገሉ ያሉት የራሳቸውን ፈቃድ፣ የራሳቸውን ዊል፣ የልባቸውን አጀንዳ እያገለገሉ ነው ያሉት። ሚክያስ የሚናገረው ይሄንን ነው። ሁለተኛው ነጥብ ባለ ሀብቶች ድሆችን ይጨቁናሉ፣ ነጋዴዎች ታማኞች አይደሉም። ሁለት አይነት ሚዛን ያላቸው፣ ሁለት አይነት መስፈሪያ ነው ያላቸው። እግዚአብሔር በዚህ ደስተኛ አይደለም። አገልጋዮች
ነቢያቶች፣ ካህናቶች፣ ገዢዎች ራሳቸውን እያገለገሉ ነው ያሉት፣ እግዚአብሔርን እያገለገሉ አይደለም። ነጋዴዎች ታማኞች አይደሉም። ባለሀብታኞች ታማኞች አይደሉም። ነጋዴዎች ሚዛን ይሸርፋሉ። ሁለት አባይ ሚዛን አላቸው፣ አባይ ሚዛን አላቸው። እግዚአብሔር በዚህ ደስተኛ አይደለም። ይሄ ብቻ አይደለም፣ ማህበረሰቡም እርስ በርሱ ተከፋፍሏል። በጎጥ እየተደራጀ ነው፣ በዘር እየተደራጀ ነው። መከፋፈል በእስራኤል ዘንድ ሆኗል እያለ ነው የሚናገረው። ሲሰበስበው በአጠቃላይ አምልኮተ እግዚአብሔርና ስርዓቱ ሁሉ ተበላሽቷል እያለ ሚክያስ ይናገራል። በጌታ የተወደዳችሁ፣ ይሄን መልእክት ሳቀርብ በፍጹም ትህትናና እግዚአብሔርን በማፍራት ይሄን መልእክት አቀርባለሁ። ከኛ ዘመን ጋር አይመሳሰልም ትላላችሁ? ገዢዎች፣ ካህናት፣ ነቢያት እግዚአብሔርን ወይስ የራሳችንን ፈቃድ እያገለገልን ነው? ባለ ሀብቶች ድሆችን እያስጨነቁ አይደለም? ነጋዴዎች ታማኞች ናቸው? ህዝብን እያስመረረ ያለ በተለይ በኢትዮጵያ ምድር ለምንኖር ሰዎች ይሄ ጊዜ፣ ነጋዴዎችስ ህዝብን እያስመረሩ አይደለም? የሚክያስ መልእክት አሁን ከረንት እኛን የሚመለከት አይመስልም? ማህበረሰቡ በጎሳ የተደራጀበት ዘመን ይሄ ዘመን አይደለም? በአጠቃላይ እግዚአብሔርን ማምለክ የተቀላቀለበት ዘመን አይመስልም? አምልኮተ እግዚአብሔር ቆም ብለን መፈተሽ ያለብን አይመስልም? የሚክያስ ዘመን ይሄንን የሚመስል ነው። ሌላውን ከበድ ያለ ነገር ከሚቀጥለው ጊዜ በገጽ ለገጽ ክላሳችን ላይ የማነሳው ይሆናል ማለት ነው። ትንቢተ ናሆምን እቀጥላለሁ። ለመጽሐፉ የተሰጠው ርዕስ የእግዚአብሔር በቀል የሚል ነው። ናሆም ማለት የስሙ ትርጓሜ አጽናኝ ማለት ሲሆን የናሆም መልእክት ስለ ርኅራሄ ወይም በእግዚአብሔር ርኅራሄ ስለ መሞላት የሚያስተምር መልእክት ነው። የትንቢተ ናሆም ጸሐፊ ራሱ ነቢዩ ነው። የተጻፈበት ዘመን ከ644 እስከ 612 ቅድመ ክርስቶስ ወይም ዓመት ዓለም ያለ ነው እና የተጻፈላቸው ሰዎች ወይም የመልእክቱ ተደራሲያን ስለ ነነዌ የተነገረ ሸክም፣ የኤልቆሻዊው የናሆም የራእዩ መጽሐፍ ነው። እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ አምላክ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። እግዚአብሔር ትዕግስተኛ፣ ኃይሉም ታላቅ ነው። በደለኛውን ንጹሕን ኃይልም እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው፣ ደመናውም የእግሩ ትቢያ ነው እያለ ይናገራል። ስለ ይሁዳ ይናገራል። የመጽሐፉ ዓላማ በኃጢአት በግፍ ደም በማፍሰስ በተጨማለቀችውና በኃጢአተኛዋ ከተማ በነነዌ ላይ የሚመጣውን የእግዚአብሔርን በቀል ማስታወስ ነው። ለይሁዳ ቢጻፍም ነገር ግን ይሄንን ማስታወስ ነው። በዚህ በትንቢተ ናሆም ውስጥ የምናገኘው ሶስት ቁም ነገሮች ምን ምንድን ናቸው? ሶስት ቁም ነገሮች፣ እግዚአብሔር ለረጅም ዓመታት የነነዌ ገዢዎችን መታገሱ ምንም እንደማያመጣባቸው መተርጎም የለበትም። እግዚአብሔር ለረጅም ዓመታት የነነዌ ገዢዎችን በመታገሱ ምንም እንደማያመጣባቸው መተርጎም የለበትም። እግዚአብሔር ለሁሉም ነገር ቀጠሮ ይዟል፣ ሁሉንም በጊዜ ያከናውነዋል የሚል ነው። ሁለተኛው ነጥብ የእግዚአብሔር የቁጣ ፍርድ ማንም መቋቋም አይችልም። እግዚአብሔር ታግሶ ሲነሳ የእግዚአብሔርን ፍርድ የእግዚአብሔርን ቁጣ ማንም ሊቋቋመው አይችልም የሚል መልእክትን የያዘ ነው። ሶስተኛው ለተገፉና ፍትህ ፈላጊዎች የእግዚአብሔር ፍርድ የደስታና የምስጋናን ጊዜ ያመጣላቸዋል። እግዚአብሔር ታግሶ ለተገፉ ፍትህ ፈላጊዎች የእግዚአብሔር ፍርድ ሲመጣ የደስታና የምስጋናን ጊዜ ያመጣላቸዋል እያለ ይናገራል። ናሆም ይህንን የሚመስል ነው። አጭር መልእክት ነው። የትንቢተ ዕንባቆምን መልእክት እንመለከታለን። የእግዚአብሔር መንገድ የሚል ርዕስ ነው ያለው። ዕንባቆም ማለት የስልሙ ትርጓሜ ማቀፍ የሚል ነው፣ ወይም እግዚአብሔር ያቅፋል ማለት ነው። ጸሐፊው ራሱ ነቢዩ ዕንባቆም ነው። በምዕራፍ 1 ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። ነቢዩ ዕንባቆም ያየው ሸክም ይህ ነው፣
በመጽሐፍ ውስጥ ነቢዩ ሁለት ጊዜ ከእግዚአብሔር ጋር ሲከራከርና ሲጠይቅ እናያለን። ጥያቄውም ህግ የማያከብሩ ክፉ ሰዎች ሲሳካላቸው እና ሲበለጽጉ አንተ ዝም የምትለው ለምንድን ነው? ይሄንን ሐሳብ እናገኛለን። መልእክቱ በ605 ዓመተ ዓለም እንደተጻፈ ይገመታል። የተጻፈላቸው ሰዎች የእግዚአብሔር ህዝቦች በአመጽና ህግን በመተላለፍ ኃጢአትን እያበዙ የነበሩ አይሁዳውያን ሲሆኑ ነብዩ በእውነተኞቹ ልብ ውስጥ ያለውን ጥያቄ በሚመልስ መልኩ እግዚአብሔርን ኃጢአተኛው ጻድቁን እንዲውጠው ለምን እንደዚህ ትፈቅዳለህ ይላል ሲጠይቀው የምናየውም ለዛ ነው። እና እግዚአብሔር የነብዩን አይን ከፍቶ ሲያሳይ ኃጢአተኛ ሲሳካለት፣ ህግ የሚጥስ ሲሳካለት፣ ሲከብር ነገር ሲከናወንለት፣ ህግን የሚጠብቁ ሰዎች ፈርሃ እግዚአብሔር ያላቸው ሰዎች ሲኮረምቱ ሲኮስሱ ነገር ሳይሳካላቸው ነገሮች የተገላቢጦሽ ሆኖ ይመለከታል። እግዚአብሔር ሆይ ለምንድን ነው ይሄም የሆነው እያለ ከእግዚአብሔር ጋር ሲከራከር፣ እግዚአብሔር ሆይ ይሄ ነገር ፍትሃዊ ነው? በጭራሽ ፍትሃዊ አይደለም እያለ ሙግቱን ወይም ጭብጡን በአራት ነጥቦች ሰብስበን እንመለከታቸዋለን። አንደኛው የእግዚአብሔር ፍርድ ፍትሃዊ ወይም ትክክል መሆኑን እና ያሳየዋል። ኃጢአተኛ ከፍ ከፍ ሲል ጻድቁን ሲውጠው ለምንድን ነው እግዚአብሔር ሆይ ይህን የምታደርገው አለው። ከሰሜን በኩል ምን ይታያል? አፍላል ይመጣል፣ የሚመጣ ነገር አለ። መጥቶ ይህንን ኃጢአተኛውን ወገን የሚቀጣ ሌላ ኃጢአተኛ አለ። የእግዚአብሔር ፍርድ ጽድቅ ነው፣ የእግዚአብሔር ፍርድ ትክክል ነው፣ ፍትሃዊ መሆኑን ያሳየዋል። ሁለተኛው ነጥብ እሱ ይህን ከተመለከተ በኋላ የአማኝ ወይም የጻድቅ የእምነቱ መሰረትና እግዚአብሔርና ቃሉ ብቻ እንደሆነ፣ የጽድቁ ወይም የእምነቱ መሰረት የእግዚአብሔር ቃልና ጽድቅ እንደሆነ ያመለክተዋል። ሶስተኛው የአማኝ ወይም የጻድቅ የህይወቱ መመሪያ እምነትና የእግዚአብሔር ቃል ብቻ መሆኑን ያሳየዋል። አራተኛው ነጥብ የእግዚአብሔርን አሰራርና መንገዱን ማወቅ ለሰላማችንና ለደስታችን መጠበቅ ይረዳናል። የእግዚአብሔርን አሰራርና መንገዱን ማወቅ ለሰላማችንና ደስታችንን ለመጠበቅ እንደሚረዳ በዚህ በዕንባቆም መልእክት ውስጥ ተገልጦ ተዘርዝሮ እንመለከተዋለን ማለት ነው። ሌላ ወደ መጨረሻ እየሄድኩ ነው። ትንቢተ ሶፎንያስ መሰወር የሚል ነው ለመጽሐፉ የተሰጠው መልእክት። መሰወር ሶፎንያስ ማለት እግዚአብሔር ይሰውራል፣ እግዚአብሔር ይጋርዳል፣ እግዚአብሔር ይደብቃል ማለት ነው። ጸሐፊው ራሱ ሶፎንያስ ነው። በምዕራፍ 1 ቁጥር 1 ላይ በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን ወደ ስቅያስ ልጅ ወደ አማርያ ልጅ ወደ ጎዶልያስ ልጅ ወደ ኩሲ ልጅ ወደ ሶፎንያስ የመጣው የእግዚአብሔር ቃል ይሄ ነው ይለናል። ስለዚህ የመልእክቱ ተቀባይ የመልእክቱ ጸሐፊ ማን ነው? ሶፎንያስ ነው ማለት ነው። የተጻፈበት ዘመን በ640 ዓመተ ዓለም ወይም ቅድመ ክርስቶስ ነው። የተጻፈላቸው ሰዎች የትንቢተ ሶፎንያስ መልእክት የተጻፈላቸው ወይም መልእክቱ የመጣላቸው የእስራኤልና የይሁዳ ሕዝቦች ሲሆኑ መልእክቱ ፍርድንና ውግዘትን የተሞላ መጽሐፍ ሲሆን ይኸውም ኃጢአትን የሚሰሩና በአመፅ የሚኖሩ ሁሉ ከእግዚአብሔር ፍርድ እንደማያመልጡ ነቢዩ በአንክሮት ያስጠነቅቃል። እና የትንቢተ ሶፎንያስ ጭብጥ ምንድን ነው ብለን ስንፈትሽ በውስጡ አንድ አምስት ነጥቦችን እናገኛለን። ፈጠን እያልኩ እሄዳለሁ። ኃጢአትና ኃጢአተኛ ከእግዚአብሔር ሊሰወር አይችልም። በሶፎንያስ ውስጥ የምናገኘው ጭብጥ ኃጢአትና ኃጢአተኛ ከእግዚአብሔር ሊሰወር አይችልም። ሁለተኛው እግዚአብሔር ቅዱስ በመሆኑ ኃጢአትን መቅጣቱ አይቀሬ መሆኑን፣ ሶስተኛው የእግዚአብሔርን ፍርድ ማንም ማስቆም እንደማይችል፣ አራተኛው እግዚአብሔር በአንድ መንፈስና ልብ አሕዛብ እንዲያገለግሉት እንደሚያደርግ፣ እግዚአብሔር ከሕዝቡ ጋር በአንድ መንፈስና ልብ አሕዛብ እንደሚያገለግሉት ወደፊት ይናገራል። አምስተኛው የእግዚአብሔር የሆኑት ሁሉ ምንም የሚያስፈራቸውና የሚያሰጋቸው ነገር አለመኖሩን ነቢዩ ይናገራል። የእግዚአብሔር ሕዝብ የሆነ የእግዚአብሔር አገልጋይ የሆነ የእግዚአብሔር ወገን የሆነውን ምንም ሊያስፈራው አይችልም፣ ምንም የሚያሰጋው ነገር የለም፣ ተዘሎ ተለቆ ይኖራል የሚል መልእክትን በትንቢተ ሶፎንያስ ውስጥ እናገኘዋለን ማለት ነው።
ሌላው በ የምናገኘው ትንቢተ ሐጌ የሚባል መጽሐፍ ነው። ትንቢተ ሐጌ ደስተኛ የሚል መልእክት ነው የተሰጠው። የስሙም ትርጉም ሁልጊዜ ሰርጉ፣ ሁልጊዜ ደስተኛ፣ ሁልጊዜ ሐሴት የሚያደርግ ማለት ነው። እና የዚህ የትንቢተ ሐጌ ደራሲ ራሱ ወይም ጸሐፊ ራሱ ትንቢተ ሐጌ ነው። ይህንን የሐጌ መጽሐፍ ስናነሳ ስናወራ ትንቢተ ሐጌ፣ ዘካርያስ፣ ሚልኪያስ፣ እዝራ፣ ነህምያ የአንድ ወቅት ተመላሾች ናቸው። ከምርኮ ተመልሰው ያገለገሉ በፈራረሰው አገር ውስጥ ሆነው ያገለገሉ ነቢያቶች ናቸው። የተጻፈበት ዘመን 520 ዓመተ ዓለም እንደ አካባቢ እንደሆነ ይገመታል። የተጻፈላቸው ሰዎች እነማን ናቸው? ከምርኮ በኋላ በባቢሎን ቆይተው የተመለሱ አገልጋዮች፣ ህዝቦችን የሚመለከት ነብይ ነው። እስራኤላውያን ከባቢሎን ወይም ይሁዳ ከባቢሎን የሰባ ዓመት የቆይታ ጊዜዋን ጨርሳ እንደመጣች የእግዚአብሔርን ቤት ከመስራት ይልቅ ሁሉም የራሱን ጎጆ ለማቆየት ለማቆም ሁሉም ጥሪት ለመያዝ እየተሯሯጠ በነበረበት ጊዜ እግዚአብሔር ይሄን ነቢይ ያስነሳና እንደዚህ አለ፣ በውኑ የኔ ቤት ፈርሶ እናንተ በተሸለሙ ቤቶች ለመኖር ጊዜው ነው ወይ? ጊዜው ነው ወይ ብሎ ይሄን ትንቢት ሲናገር ነገስታት ሰሙ፣ ካህናት ሰሙ፣ ህዝቡ ሰሙ። እግዚአብሔር መንፈሳቸውን አስነሳ፣ የእግዚአብሔርን ቤት ለመስራት ተነሳሱ። በዚህ በትንቢተ ሐጌ መጽሐፍ ውስጥ የምናገኘው ጭብጥ አራት ነው። ራስ ወዳድነትና ለራስ ቅድሚያ መስጠት የእግዚአብሔር ህዝብ ባህሪ አለመሆኑን፣ የእውነተኛ መንፈሳዊ ሰዎች መገለጫ ራስ ወዳድነት አይደለም፣ ቅድሚያ ለእግዚአብሔርና ለእግዚአብሔር ቤት ነው። እግዚአብሔር ህዝቡን ይገስጻል። የእኔ ቤት ፈርሶ እንዳንተ በተሸለሙ ቤቶች ለመኖር ጊዜው ነው ወይ ብሎ ሲገስጽ እንመለከተዋለን። ሁለተኛው ነጥብ ጌታንና የጌታን ቤት ስራ በቸልታ መመልከት አለመሳካትን እንደሚያመጣ በትንቢተ ሐጌ ውስጥ እናገኛለን። ብዙ በላችሁ፣ አልጠገባችሁም፣ ለበሳችሁ፣ አልሞቃችሁም። ደሞዝ የተቀበለ ሰው በቀዳዳ ከረጢት እንዳስገባ ቁጠሩት። እኔ ሰው ሁሉ በደከመበት ነገር ላይ እፍ አልኩበት። እና በዚህ ውስጥ የምናገኘው በቸልታ መመልከት ያለመሳካት ወይም ደግሞ ያለመከናወን ውጤት እንደሆነ። ሶስተኛው ነጥብ የእግዚአብሔር ፈቃድ ህዝቡ በደስታ እንዲያገለግለው መሆኑን፣ ሰው ለእግዚአብሔር ሲሰጥ፣ ሰው እግዚአብሔርን ሲያገለግል በደስታ እንዲያገለግለው የእግዚአብሔር ፍጹም ፈቃድ መሆኑን በዚህ ውስጥ እንመለከታለን። እግዚአብሔርን በመጨረሻም እግዚአብሔርን የሚያገለግሉ የእግዚአብሔር አገልጋዮች በሙሉ ከበረከት እንደማይጎሉ የትንቢተ ሐጌ ማሳያ ነው። ወደ ተራራ ውጡ፣ እንጨትን አምጡ፣ ቤትንም ስሩ፣ በሱም ደስ ይለኛል። ህዝቡ ሁሉ ይሄን መልእክት ሰምቶ ወጥቶ የታዘው የሚያደርጉትን ነገር ሁሉ ካደረጉ በኋላ ነቢዩ እንደዚህ አለ፣ ይሄ የእግዚአብሔር ቤት መሰረት ከተጣለ ጊዜ ጀምሮ ገና እርሻ አልታረሰም፣ ዘር አልተዘራም፣ ወይንም ማንጎም ትርንጎም ገና ፍሬ አልሰጠም። እኔ እግዚአብሔር ግን ከዚህ ቀን ጀምሬ ምን አደርጋችኋለሁ አለ፣ እባርካችኋለሁ። ልብ በሉና ተመልከቱ፣ የእግዚአብሔር አገልጋዮች ከበረከት እንደማይጎሉ ሐጌ ማረጋገጫ ይሰጣል። የትንቢተ ሐጌን በዚህ እንደመድመዋለን። ሌላ የምናነሳው የትንቢተ ዘካርያስ ይሆናል። ትንቢተ ዘካርያስ መልእክት ደግሞ እግዚአብሔር ያስታውሳል ማለት ነው። የስሙም ትርጉም እንደዛ ነው። ጸሐፊው ራሱ ዘካርያስ ሲሆን እንግዲህ በትንቢተ ሐጌ ላይ እንደተናገርኩት ሐጌ፣ ዘካርያስ፣ ሚልኪያስ፣ እዝራ፣ ነህምያ፣ ታላቁ ካህን ኢያሱ፣ ዘሩባቤል እነዚህ የአንድ ወቅት ተመላሾች ናቸው፣ የባቢሎን ተመላሾች ናቸው። የዚህ መልእክት የተጻፈበት 520 ዓመት ዓለም ላይ ነው። የተጻፈላቸውም ወይም የመልእክቱ ተደራሲያን በትንቢተ ዘካርያስ መጽሐፉ ውስጥ መልእክት የመጣላቸው ነቢይ ሐጌ፣ ከባቢሎን ተመላሽ የነበሩ አገልጋዮች እዝራ፣ ነህምያ፣ ዘሩባቤል፣ ታላቁ ካህን ኢያሱ፣ ሐጌ፣ ዘካርያስ በእነዚህ በመልእክት ውስጥ ጎልተው የሚታዩና ህዝቦቹን በአጠቃላይ ሲሆኑ፣ በዚህ በትንቢተ ሐጌ ውስጥ የምናገኘው ጭብጥ ምንድን ነው? የትንቢተ ዘካርያስ ጭብጥ ልክ እንደ ትንቢተ ሐጌ ሁሉ በቤተ መቅደሱ ዙሪያ ላይ ነው የሚያተኩረው እና የቤተ መቅደሱን ጅማሬና የቤተ መቅደሱን ስራ የሚመለከት መሆኑ። ሁለተኛው ዘሩባቤል በእግዚአብሔር የተመረጠ በመሆኑ ጌታ ከእርሱ በፊት ያለውን
ከርሱ ፊት ያለውን በተራራ የተመሰለውን ተግዳሮት ሁሉ ደልዳላ ሜዳ እንደሚያደርግ እንደሚያፈርስለት። ሶስተኛው በዘሩባቤል መሰረቱ የተጣለው የቤተ መቅደሱ ሥራ ፍጻሜ እንደሚያገኝ የሱ እጅ መሰረቱን ጥሏል የሱ እጅ ደግሞ ይደመድሙታል ብሎ እንደተናገረው በሱ የተጀመረው በሱ እንደሚጨረስ በዘሩባቤል እንደሚጨረስ። ሌላው በዚህ በትንቢተ ዘካርያስ ውስጥ የምናገኘው የታላቁ ካህን የኢያሱን መንፈሳዊ ሥልጣን ከእግዚአብሔር መሆኑንና የወይራውም ቅርንጫፍ እርሱ መሆኑን አድርጎ ያቀርባል። ታላቁ ካህን ኢያሱ ወይም ሊቀ ካህኑ ኢያሱ በዛ ዘመን የነበረው ሰይጣን እድፋም ልብስ ቆሻሻ ልብስ አልብሶ ይከሰው ዘንድ እንዴት እንደቀረበ ታውቃላችሁ። እግዚአብሔር ወልድ ወይም ደግሞ ኢየሱስ በዚያን ጊዜ ተገልጦ እንዴት አድርጎ እንደሞገተለት ካህን እንደሆነለት ጠበቃ እንደሆነለት እንመለከታለን። በዚህ በትንቢተ ዘካርያስ ላይ የምንመለከተው ጭብጥ በዋነኛነት በቤተ መቅደሱ ሥራ ላይ ያተኮረ መሆኑን፣ ዘሩባቤል የቤተ መቅደሱ በሱ እጅ የተጀመረ የቤተ መቅደሱ መሠረት ፍጻሜ እንደሚያገኝ፣ ታላቁ ካህን ሥልጣኑ ከእግዚአብሔር መሆኑን፣ በራእይ ውስጥም ደግሞ የወይራ ዝንጣፊ ወይም የወይራው ቅርንጫፍ እሱ መሆኑን በግልጽ ይናገራል። እንግዲህ ሐጌ፣ ዘካርያስ፣ ሚልክያስ ሶስት መጽሐፎች ወይም ቢሆኑም በአንድ ወቅት ወይም በተመሳሳይ ጊዜ ያገለገሉ ነቢያቶች ናቸው። በመጨረሻም የምንመለከተው የብሉይ ኪዳን የመጨረሻው መጽሐፍ የሆነውን ትንቢተ ሚልክያስን ይሆናል። መልእክተኛዬ የሚል ነው። የስሙ ትርጓሜ የእግዚአብሔር መልእክተኛ። ጸሐፊው ራሱ ነቢዩ ሚልክያስ ሲሆን በሚልክያስ እጅ ለእስራኤል የሆነ የእግዚአብሔር ቃል ሸክም ይህ ነው። ጸሐፊው ነቢዩ ሚልክያስ በብዙ የሥነ መለኮት ምሁራን ዘንድ የብሉይ ኪዳን የመጨረሻው ነቢይ እንደሆነ ይታመናል። ይሄ ነቢይ ከተናገረ በኋላ የጨለማው ዘመን ይጀምራል ማለት ነው እና በአጠቃላይ ትንቢቱን ተናግሮ ካለቀ ወይም እስራኤላውያን ወይም ይሁዳውያን ከባቢሎን ተጠራርገው ወጥተው 433 ላይ እንደተፈጸመ ይታመናል። የተጻፈላቸው እንደ ትንቢተ ሐጌ፣ ዘካርያስ ሁሉ ከባቢሎን ምርኮ ተመልሰው በምድራቸውም የሚኖሩ እስራኤላውያን ናቸው። ትንቢተ ሚልክያስ ከሌሎቹ የነቢያት መጽሐፍ በተለየ መልኩ እግዚአብሔር ከሕዝቡ ጋር የሚያደርገውን ቃለ ምልልስ ያሳያል። ሚልክያስ ምዕራፍ 1 ቁጥር 2 ላይ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምንድን ነው ወደድከን ብላችኋል። ኤሳው የያዕቆብ ወንድም አልነበረምን ይላል እግዚአብሔር፣ ያዕቆብን ወደድኩ ኤሳውን ጠላሁ እያለ እግዚአብሔር ከሕዝቡ ጋር ኢንተርቪው ሲያደርግ ሲመላለስ እንመለከታለን። በዚህ በትንቢተ ሚልክያስ ውስጥ የምናገኘው ጭብጥ ምንድን ነው? አራት ነጥቦች ይናገርና የዚህ ክፍል ማጠቃለያ ይሆናል ማለት ነው። እግዚአብሔር በመጨረሻው ዘመን መንገድ የሚጠርግ መልእክተኛ አድርጎ ኤልያስን ይልካል። የመጨረሻ የነቢዩ ወይም የነቢያት ድምፅ የሆነው የመጨረሻው መልእክት እግዚአብሔር ኤልያስን መልእክተኛ አድርጎ ይልከዋል። መንገድ የሚጠርግ መልእክተኛ አድርጎ ይልከዋል። ሁለተኛው ነጥብ እግዚአብሔር ወይም መሲሁ በድንገት ወደ መቅደሱ ይመጣል። እንግዲህ ይሄ የሆነው አዲሱ ኪዳን ከመከፈቱ አዲሱ ኪዳን ከመጀመሩ በፊት ከ430 ከ450 በፊት እግዚአብሔር ኤልያስን መልእክተኛ አድርጎ ይልከዋል። መንገድ የሚጠርግ መንገድ የሚያስተካክል መልእክተኛ አድርጎ እግዚአብሔር ኤልያስን ይልከዋል። እስራኤላውያን ሁሉ መሲሁ ከመምጣቱ በፊት ኤልያስ እንደሚመጣ ያውቃሉ። ማነገራችሁ ስንላቸው ሚልክያስ የሚባል ነቢይ ነግሮናል። ሁለተኛው መልእክት እግዚአብሔር ወይም መሲሁ በድንገት ወደ ቤተ መቅደሱ ምን ያደርጋል? ይመጣል። እንግዲህ እስራኤላውያን ሲጠብቁት የነበረው ወይም በመልእክት ውስጥ የምናገኘው ጭብጥ ይሄ ነው። ኃጢአትን የሚሰሩ ሁሉ በእግዚአብሔር ፍርድ ላይ ይወድቃሉ። ትንቢተ ሚልክያስ አንዱ ጭብጥ ኃጢአትን የሚሰሩ ሁሉ ስርና ቅርንጫፍ አይቀርላቸውም፣ በእግዚአብሔር ፍርድ ላይ ይወድቃሉ። ሌላው በመጨረሻው ዘመን እግዚአብሔርን ለሚፈሩ ሁሉ፣ በጽድቅ እግዚአብሔርን ለሚጠብቁ ሁሉ የጽድቅ ፀሐይ ይወጣላቸዋል ብሎ እግዚአብሔር በነቢዩ አማካኝነት በሚልክያስ አማካኝነት ይሄን መልእክት ያመጣና መልእክቱን ይደመድማል። ዛሬ በሪቨር ቲቪ በሐናንያ የመጽሐፍ ቅዱስ ኮሌጅ የብሉይ ኪዳንን ስናጠቃልል የብሉይ ኪዳን የመጨረሻው መልእክት እንደሆነ የሚታመንለት የዚህ የትንቢተ ሚልክያስ ጭብጥ
እግዚአብሔር እንደዚህ ነው ያለው ጭብጡ በውስጡ የምናገኘው ጭብጥ ወይም ጥቅል ሐሳብ አዲሱ ኪዳን ከመከፈቱ በፊት እግዚአብሔር ኤልያስን ይልካል መንገድ እንዲያስተካክል ተራራውን ዝቅበል ሸለቆ ስርጓጉጡ ጎረብጣማ ሁሉ ደልዳላ ሜዳ እንዲሆን እግዚአብሔር ኤልያስን ይልካል ያ ኤልያስ ደግሞ ኤልያስ ሆኖ አልመጣም ነገር ግን በኤልያስ መንፈስና ኃይል መጥምቁ ዮሐንስ መጣ እግዚአብሔር ወይም መሲሁ በድንገት በቤተ መቅደሱ ይገኛል ብሎ ተናገረ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል እንደተባለ የሽዋ ሐማሽያ ኢየሱስ ወደ ቤተ መቅደሱ መጣ በመጨረሻም ኃጢያትን የሚሰሩ ግፍን በደልን የሚያደርጉ ኃጢያትን ላይፍ ስታይላቸው የሚያደርጉ ሁሉ በእግዚአብሔር ፍርድ ይወድቃሉ አለ ይሄ ብቻ ደግሞ አልነበረም እግዚአብሔርን በመፍራት እግዚአብሔርን በመጠበቅ ላይ ላሉ ሰዎች ሁሉ የጽድቅ ጸሃይ ይወጣላቸዋል ይሄ የጽድቅ ጸሃይ ማን ነው ኢየሱስ ነዋ ለሚጠብቁት ሁሉ የጽድቅ ጸሃይ ሆኖ ይወጣላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በጌታ የተወደዳችሁ ወገኖቼ በጣም በከፍተኛ ሩጫ በከፍተኛ ፍጥነት የብሉይ ኪዳን ቅዱሳት መጻሕፍትን በዳሰሳ መልክ በዚህ ሁኔታ ተመልክተናል በአካል ስንገናኝ ወይም በገጽ ለገጽ ክላሳችን ላይ እያንዳንዱ ነገሮች የማብራራ ይሆናል ጥያቄዎችም ካላችሁ በቴሌግራም ላይ ትልኩታላችሁ ጌታ በነገር ሁሉ ይባርካችሁ ደግሞም ያበልጽጋችሁ ሻሎም